በምክክር መድረኩ ላይ የተገኙት የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾው የሀገራችንን ልማት፣ ዲሞክራሲና የመልካም አስተዳደር እንቅስቃሴዎች በብልጽግና እውን እንዲሆን መሰረታዊ የሆኑ ሀገራዊና ክልላዊ ልዩነቶችን ማጥበብና መግባባትን መፍጠር ይገባል ብለዋል። እንደሚታወቀው የሀገራዊም ሆነ ክልል አቀፍ ደረጃ የሚደረጉ ምክክሮች አላማቸው መሰረታዊ የሆኑ ሀገራዊ ወይም ክልላዊ ጉዳዮች ላይ ያሉ ልዩነቶችን በማጥበብ መግባባትን ለመፍጠር በተለያዩ የህብረተሰብ ክፍሎች መካከልና እንዲሁም ከመንግስት ጋር ያለን ግንኙነት ለማሻሻል መተማመንን ለማጎልበት የመነጋገር የፖለቲካ ባህልን ለማሳደግ ዘላቂ ሰላምን ለማምጣት ጠንካራና ቅቡልነት ያለው ሀገረ መንግስት በጋራ ለመገንባት ልዩነቶቹን በሰላማዊና ህጋዊ መንገድ ለመፍታት የዲሞክራሲና የፖለቲካ ባህል ሽግግር ለማስቻል ልማትን ለማፋጠንና በአጠቃላይ ሁለንተናዊ ሰላምን ለማረጋገጥ ወሳኝ ጉዳይ መሆኑ ግልጽ ነው። በህዝቦች መካከል መተማመንን ማጎልበት፣ የፖለቲካ ባህልን ማዳበር፣ ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት ሚናው ከፍተኛ እንደሆነም ምክትል ርዕሰ መስተዳድሩ ገልጸዋል። የክልሉ መንግስትና ህዝብ ለዘላቂ ሰላም መረጋገጥና ለኢትዮጵያ አንድነት የሚጠበቅበትን ኃላፊነት በቁርጠኝነት ለመወጣት ዝግጁ መሆኑን የገለጹት ዶክተር ኢንጂነር ነጋሽ ዋጌሾ የምክክር ኮሚሽነሮችና ከፍተኛ ባለሙያዎች የተሰጣችሁን ታላቅ ታሪካዊ ኃላፊነት በበሳል አመራር ለውጤት እንደምታበቁ እምነታችን የጸና ነው ብለዋል። በመሆኑም መንግስታችን፣ መላው ህዝባችን፣ በክልላችንም ሆነ በሀገር አቀፍ ደረጃ የተለያዩ የፖለቲካ ዓላማዎችን አንግቦ የሚንቀሳቀሱ ኃይሎች፣ ሌሎች የፖለቲካ ልህቃን፣ ምሁራን፣ የማህበረሰብ አንቂዎች ማናቸውንም አጀንዳዎቹን በሰለጠነ መንገድ ወደ መድረክ በማምጣት የነበሩ ቁርሾቹን በሆደ ሰፊነት በመተው ለዛሬ ብቻ ሳይሆን ለነገያችን ትርጉም በመስጠት በሀገራችን ዘላቂ ሰላምና አንድነት እንዲሰፍን አስተዋጽኦ ማበርከት ይጠበቅባቸዋል። ያለችን አንድ የጋራ ሀገር ናት። ይህችን የጋራ ቤታችን እንዳትፈርስ ባለፉት ጊዜያት ያበረከትነውን አዎንታዊ አስተዋጽኦ ዛሬም በዚህ በሰላሙ አጀንዳ ዙሪያ ላይ ያለ ልዩነት በመሳተፍ የኢትዮጵያን አንድነትና ሰላም እውን ማድረግ ይጠበቅብናል። የምክክር ኮሚሽኑን የእስካሁን ቆይታና የአዋጁን ሁኔታ ኮሚሽነር ሙልጌታ አጎ፣ ኮሚሽነር ዶክተር ዮናስ አዳይና ኮሚሽነር ዶክተር ተገኝ ወርቅ ጌጡ አቅርበው ውይይት ተደርጎበታል። የምክክር መድረኩ እስከ ታችኛው መዋቅር ድረስ በማድረስ ለአገር ሰላም ፋይዳ ያለውና ውጤታማ እንዲሆን በትጋት እንደሚሰራ ኮሚሽነሮቹ ገልጸዋል። እስካሁን ባለው ሁኔታ ክልሉ የሰላም ተምሳሌት መሆኑን የገለጹት ኮሚሽነሮቹ ይህንን አርአያነት ያለውን አኩሪ ባህል አጠናክሮ ማስቀጠል ይገባል ብለዋል። በለውጡ ሂደት በርካታ ግጭቶች መከሰታቸውን የገለጹት የክልሉ መንግስት ዋና ተጠሪ አቶ ጸጋይ ማሞ ግጭቶችን የመከላከልና የመፍታት መልካም እሴት በህጋዊና ሰላማዊ መንገድ እያጎለበቱ ማስቀጠል እንደሚገባ ተናግረዋል። ሀገራዊ የምክክር መድረኩ ፋይዳው ከፍተኛ በመሆኑ የክልሉ መንግስት አስፈላጊውን ድጋፍ በማድረግ ለስኬታማነቱ የበኩሉን ይወጣል ብለዋል አቶ ጸጋይ ማሞ። በቦንጋ ከተማ በተደረገው የኮሚሽኑ ምክክር መድረክ ላይ የክልሉ ከፍተኛ የመንግስት አመራሮች፣ የተለያዩ የፖለቲካ ፓርቲ ተወካዮችና የዞን አስተዳዳሪዎች ተሳታፊ ሆነዋል።